እንዴት ናችሁ ውድ ቤተሰቦቼ? እንኳን ደህና መጣችሁ ወደ ዘመናዊት። ዛሬም በአዲስ ቪዲዮ ተገናኘን። እንዴት ናችሁ? ትንሽ ተጠፋፋን። ያው እንግዲህ የስራ ነገር ሆኖ ብኝ ስራ ሲበዛ እንዳንዴ ጸጉራችንንም ምን ይሄ ውበት የምንለው ነገር በሙሉ ትንሽ እንደ ትርፍ ነገር ይታያልና ሰሞኑን ጸጉሬን እኔም እያስያዝኩ ነው የከረምኩት። ትንሽ ተበላሽቷል። ትንሽ ብቻ ሳይሆን በጣም ተበላሽቷል። ከላይ ስንተኛ ወይም ሻወር ስንወስድ ምናምን ውሃ ይነካካዋል አይደለ? እና በደንብ ጊዜያችንን ወስደን ጸጉራችንን ቴክ ኬር ካላደረግነው ቢሰራ እንኳን ጸጉራችን የሆነ ከርሊ ወይም የመበላሸት ምናምን ነገር ያመጣል። ጧት ላይ ተነስቼ በማበጠሪያዬ የምወዳት ማበጠሪያዬ ማለት ነው ያስያዝኩትን ጸጉሬን ፈትቼ እያበጠርኩኝ ያለ ጸጉሬ የሚነቃቀል መውጣት ጀመረ እና እኔ በጣም ነው የደነገጥኩት። ለካ እንደዚህ ነው ሰው ጸጉሩ ሲነቀልበት በጣም የሚደነግጠው። እና ጸጉራችንን ብዙ ጊዜ ብለን ስናስይዝ ራሱ ትንሽ ስለሚሳብ እና እንትን ስለሚል ጉዳት ሊደርስበት ይችላል፣ የመነቃቀል ነገር ሊመጣ ይችላል። እና በትክክለኛው መንገድ እያበጠርን ቅባት እየቀባን ምናምን ካልሆነ እሱ ራሱ ምክንያት ነው ማለት ነው፣ ጸጉራችን የሚነቃቀልበት ምክንያት። እና ዛሬ ጸጉሬን ዛሬስ አላድርም ብዬ ጸጉሬን እንትን ለማለት ለመንከባከብ ዛሬ ተዘጋጅቼ ወደ እናንተ መጥቻለሁ። እና በዚህ ምክንያት እንግዲህ ዛሬ የኢንዲያን ሂሊንግ ክሌ ይዤ መጥቻለሁ። የኢንዲያን ሂሊንግ ክሌን ለጸጉራችን በተለይ ለቆዳው ለጸጉራችን ቆዳ እንደ ሂሊንግ ወይም ውስጡ ያለውን እንትን ያለው የተጣበቀ ነገር ሂል እንዲያደርገው እና ቆዳችን ጤናማ እንዲሆን ለማድረግ እንጠቀምበታለን ማለት ነው። እና ይሄንን ስጠቀም በዛው እንግዲህ ለሚጠቅመው ሰው በተለይ ያሳክከኛል ለምትሉኝ እህቶቼ ምንም በቃ ታጥባችሁም ምናምን በጣም ለሚያሳክካችሁ፣ ለሚደርቅ ጸጉር ለሚነቃቀልባችሁ ከስሩ ማለት ነው፣ ለሚበጣጠስ አይደለም ለሚነቃቀልበት ሰው በጣም ይጠቅማል። እና ዝም ብዬ ክሌውን ከማደርገው ደግሞ ስቲል ለጸጉሬም ራሱ ለዘለላው የሚጠቅም አንድ ላይ ውህድ ከዚህ ከክሌ ጋር አንድ ላይ በማድረግ እንዴት ውህድ እንደምሰራ አሳያችኋለሁ። እሺ ውድ ቤተሰቦች እንግዲህ ሬዲ ሆኛለሁ ውህዴን ለመስራት። መጀመሪያ እንግዲህ ቅድም እንዳልኳችሁ የክሌውን ነው የምጠቀመው። ያው አፈር ወይም ምንድን ነው ዱቄት ነው የሚባለው እንደዛ ነገር ነው። እና ብቻ ቆዳችን ላይ ያሉ ቆሻሻዎችን የቆዳችንን ፒኤች ባላንስ በጣም ጥሩ እንዲሆን የሚያደርግ ነገር ነው እና በጣም ቆንጆ ነው። ሌላው እዚህ ጋር ወተትን የጨመርኩት፣ ወተት የማይኖራችሁ ከሆነ የማትፈልጉ ከሆነ በሌላ ነገር መለወጥ ትችላላችሁ። ትንሽ ደረቅ እንዳይሆን ፈሳሽነት እንዲኖረው እንዲሁም ደግሞ ወተቱ ራሱ እንትን ጥቅም ስላለው ለጸጉራችን። ውስጡ እንደምታውቁት እንግዲህ ወተት ቂቤም ነገር አለው ብዙ ነገር አለው እና ለጸጉራችን በጣም በጣም ቆንጆ ነው እና እሱን እናደርጋለን። ሌላው ደግሞ ብዙ ጊዜ ጸጉሬ ተጎዳ ሲመስለኝ ለማደስ ስፈልግ ውህዶቼ የማይታጣው አቮካዶ ነው። አቮካዶ በቃ የተሰመስት ማንም ሰው ውህድ ሲሰራ ሊያስገባ ወይም ሊኖረው ይገባል ብዬ የማምነው አቮካዶ ነው እና እሱን አድርጌ ያለሁኝ ማለት ነው። አንድ አቮካዶ የተጠቀምኩት ለልጆቻችሁም አንድ ላይ ለቤተሰብ የምትሰሩ ከሆነ በዛ እያደረጋችሁ መጠቀም አትርሱ። ሌላው እዚህ ጋር አንድ ስኒ ቅባት ነው፣ ዘይት ነው የተጠቀምኩት። ዘይት የተጠቀምኩት የአቮካዶ ኦይል ነው። አቮካዶ ኦይልም በጣም ቆንጆ ነው። ያው አቮካዶም አለን ኦይሉንም አለን። እና እንግዲህ እንዳያችሁት ፈሳሽ ነገር፣ ደረቅ ነገር እና አቮካዶውን ኦይል ነገርም ቤዝ አድርገናል እና ምንም አልቀረበትም ማለት ነው። እና ደረቁን የክሌውን ብቻውን ይጠቀሙታል ብዙ ጊዜ፣ ግን እንደዚህ ተደርጎ ብንጠቀመው ሁሉንም የያዘ ሁሉንም ያሟላ ውህድ ነው የምናገኘው። እና በትንሽ ነገር የተወሰነ ስላልሆነ እንደዚህ አድርጋችሁ ብትጠቀሙት ቆንጆ ነው። እሺ ውዳችን ሰርተን መተናል። እንደምታዩት ወፈር ያለ ደልደል ያለ ውህድ ነው የሚሆነው። ይሄ የሚጠቅመን በደንብ ቆዳችንን እሽት እንድናረገው ፓውደሩ በደንብ ስላለው በደንብ እንድናሸው ይጠቅመናል ማለት ነው። ጄን አስነካሁት፣ ግን ይሁን መቀባቴ ስለማይቀር ቢነካውም ይትሶክ ያደል። ኤኒዌይስ አሁን ለመቀባት መከፋፈል
ጸጉራችንን ከፈል ከፈል እያደረግን ማኔጅ እንድናደርገው ይረዳናል። ታርጌት የምናደርገው ቆዳችንን ነው፣ የጸጉራችንን ቆዳ ማለት ነው። ሲያዘቀቋለሁ ማሳጅ ሳይሆን እንደ ማጠብ ማለት ነው። ጸጉራችን ቆዳችንን እንደ ማጠብ እናደርገዋለን፣ አንድ ላይ እንድናሸው ቀባው ማለት ነው። ልክ ቂቤ ስትቀቡ እንደምታደርጉት ማድረግ ትችላላችሁ። ጸጉሬ ብታጠቡ ማሳከክ ካልተዋለኝ ለምትሉኝ እህቶቼ ደስ ሲል እንትኑ ቅዝቃዜ እና ማሳከክ እምቢ አለኝ እንደገና እየተነቃቀለ አስቸገረኝ ለምትሉኝ እህቶቼ እንግዲህ እንደዚህ እያደረግን አብረን እንቀባለን ማለት ነው። ባይዘዊ ስትቀቡ እንደዚህ አይነት ውህድ አብረን እንዳለን ቪዲዮን እያያችሁ ትቀቡት ሞራል ይሰጣል ማለት ነው አይደለ? አንዳንዴ ከጓደኞች ጋር ምናምን አብረን የምናደርገው ነገር ደስ ይላል። ከበድ ያለ ነው ጸጉራችሁ ላይ ሲሆን። እሺ፣ ከኋላ አካባቢ ላዳርሰውና ከዛ አሁን ማሸት ጀምራለሁ ማለት ነው። ውሃ ሳላስነካ በደረቁ የጀመርኩበት ምክንያት አለኝ። በደረቁ ሆኖ ስናሸው የበለጠ ፍልቅቅ እያለ ይወጣል። ውሃ ካለው ግን ውህዳችንን ራሱ የማቅጠን ነገር ስላለው ልክ እንደዚሁ እናደርገውና እናሸዋለን ማለት ነው። አሁን ሳሙና ተቀብታችሁ እንደምታሹት የሚሆነው ክሌሪፋይ ያደርጋል ማለት ነው። ቆዳችንን የተጣበቁትን የመነሳት ያለባቸውን ነገሮች በሉ ተነሱና ውጡ ከዚህ ይላችኋል። ከዛ ጸጉራችንም አይነቃቀልብንም ማለት ነው። ስታሹ ደግሞ በጥፍራችሁ አታርጉት፣ እንደዚህ በመዳፋችሁ እያረጋችሁ ሹት። እዚህ ጋር አንዳንድ ሰው ቢውልዳፕ ሁሉ አለው ከታጠበ በኋላ ነጭ ነገር የሚሆን ወይ ፍልቅቅ እያለ የሚነሳ ነገር እንደዛ ነገር ያለው ሰው አይጠፋም። እና ስታሹት ልክ እንደዛ እያረጋችሁ ማሸት አትርሱ ማለት ነው። የምለው ማበጠሪያ ላምጣና ላርገው እንዴ? እና ስትታጠቡት ነው የምታያት እንዴት ውልቅ አድርጎ እንትን እንደሚልላችሁ። ቆዳችንን መጨረሻ ላይ በደንብ እናየዋለን፣ አሳያችኋለሁ። ብጉር የሚያስቸግራችሁ ከሆነ ወዛም ሰዎች ከሆናችሁ ለወዛም ፊት በጣም ቆንጆ ነው። ወዙን ምጥጥ ያደርገውና እንትናችሁ ቆዳችሁ ክሊን እንዲሆን ይረዳዋል። እና እሱንም ለእሱም መጠቀም ትችላላችሁ። ለቆዳ ነው፣ ቤዚክሊ ለቆዳ ነው የሚያገለግለው። እና አሁን እዚህ ጋር ጸጉሬን ስቀባው ከአቮካዶ እና ከቅባቱ የማገኘውን ንጥረ ነገር ፈልጌ ነው እንጂ ፓውደሩን ወይም ክሌውን ለጸጉሬ ለዘለላው ይጠቅመዋል በማለት አይደለም። ክሌው የሚጠቅመው እላዩ ላይ ያለውን ነገር በደንብ ጽድት እንዲያደርግልን ቆዳችን ንጹህ ጽድት ያለ ለጸጉር እድገት ዋነኛው ትልቁ ነገር የደም ፍሎ ወይም እዚህ ጋ ያለው ፍሎ ነው። ለዚህ ደግሞ ብዙ ጊዜ ማሳጅ ማድረግ ላዩ ላይ የደፈነው ነገር እንዳይኖር መጠንቀቅ፣ ነገሮች አለማብዛት ጸጉር ላይ እነዚህ ነገሮች ካረግንለት ጸጉራችን ጤናማ የማይሆንበት ምክንያት የለውም ማለት ነው። ስለዚህ ዛሬ ደረቅ እንትን ነው የምንጠቀመው። ያን ያህልም ማቆየት አይጠበቅብንም። ለጸጉራችን ከሰጠነው ንጥረ ነገሩን ጸጉራችን በደንብ ካሸነው ምንም አይሆን። ታዲያ ይህንን ስንታጠብ አደራ ወዲያው ማበጠሪያ አለማስነካት፣ ውልቅ እስከሚል ድረስ በውሃ በደንብ አድርጎ ማለቅለቅ አለብን። ተመቸኝ ቀርጬ ያሳያችኋለሁ። ጸጉሬ እንደምታዩት ክሌው እንደዚህ ተደርጎ ብሏል። አሁን ከዚህ በኋላ ወደ መታጠብ ነው የምንሄደው ማለት ነው። ከፈለጋችሁ ማቆየት ትችላላችሁ።
እኔ ግን አሁን ከስራ በኋላ ስላደረኩኝ ይሄን ብዙም አልቆይም፣ ድካም ነገር ስላለ ቁጭ ካልኩ አሁን ይሄንን ለመጠበቅ ትንሽ ቁጭ ካልኩኝ እዛው ነው የምቀረው። ስለዚህ አሁን እዚሁ ጨራርሼ መውጣት ነው የምፈልገው። ስለዚህ አሁን እታጠበዋለሁ። በጣምም እንዲደርቅ አንፈልገው መላያችን ላይ። ስለዚህ ታጠበውና ደግሞ ላሳያችሁ። እሺ ውድ ቤተሰቦቼ ታጥቤ ወጥቻለሁኝ። እንዴት ደስ እንደሚል ሻወሩ የወሰድኩት በጣም ደስ ይላል። እና አሁን ቆዳዬ ላሳያችሁ። ለምን እንደሆነ አላውቅም፣ ፀጉሬን ስታጠብ የሆነ ነገር ከላይ ላይ እንደተነሳ ያለው ቅልል የሚለኝ እና ይኸውላችሁ፣ እላያችሁ ላይ የተጣበቀ የሚመስል ነጭ የሚመስል ነገር ምንም ነገር ቆዳችን ላይ አይቀርም ማለት ነው። እንዳለ ፍግፍጌ አንስቼዋለሁ። ስታጠበው ታዲያ ምንድን ነው ያደረግኩት? እያሸው እንደገና ልክ ቅድም እንዳሸሁት በንጹህ ውሃ ብቻ እሽት እያደረግኩኝ ከዛ አለቅልቄ አወጣሁት። ከዛ ሳሙና ሻምፖ ማለት ነው ሻምፖ አደረግኩኝ። ከዛ በደንብ አድርጎ ውጥት አደረግልኝ ማለት ነው። እና ከፀጉራችሁ ውስጥ በደንብ መውጣቱን እርግጠኛ ሆኑ። እዛ ላይ ተጣብቆም እንዳይቀር ምንም ማድረግልን አያስፈልገንም ማለት ነው። ከዚህ በኋላ አሁን ፀጉራችን ይሄ እንትኑ ክሊር ስላደረገልን ንጹህ ነው ማለት ነው። እና የምንፈልገውን ነገር ብንሰጠው በደንብ ነው የሚያስገባው። ስለዚህ ሳንሰስት በደንብ ቅባት መስጠት ማለት ነው። በደንብ አድርገን ጥግብ እስከሚል ድረስ ፀጉራችንን እንቀባዋለን። የሚያሳክክ ምናምን ነገር ሁሉ ድራሹ ነው የሚጠፋው። አሁን ቶሎ ቶሎ ብዬ ቀብትል አድርገው ፀጉሬ ላይ ስትተኙ እንደዚህ ስብስብ ካረኩት በኋላ ይሄን ልክ እንደዚህ ስር አድርጋችሁ መተኛት አትርሱ። እንግዲህ የዛሬ ቪዲዮአችን ይሄንን ይመስላል። ስለማልፈልገው ለማሳየት ያህል ነው። እና ፀጉራችሁ እንደዚህ አድርጋችሁ በተለይ የቆዳችሁንም ጤንነት እንድትጠብቁ በዚሁ ላበረታታችሁ ወዳለሁኝ። አብራችሁኝ ስለነበራችሁ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ በዚሁ ሰናበታለሁ። ቻው።